ከጀርባ የምታዩት ጥላት ከተንተና ድረስ ያዘው ተራራ ነው። አሁን ምንም ማስተቀናል የሰራዊቱ ሞራል እጅግ ደስ ይላል። ጦርነቱ በከፍተኛ ድል ነው የተከናወነ ያለው። አሁን ካዛክስታን ይዘናል። ዛሬ ጭፍራንና ሙርቃንን ይዛለን። የገባውን ጥላት ክንቀብር የኢትዮጵያ ንጻነት ሲረጋገጥ ወደ ኋላ አንልም። ምንፈልገው እኛ ሞተን ምትቆም ኢትዮጵያን ማየት ነው። ምንፈልገው ወይም ኢትዮጵያ መሆን ነው ወይም ኢትዮጵያ መሆን ነው። ይሄን ደግሞ በድል እንደምናሳካው ግጠኛ ነው። ህዝባችን ከጎናችን ነው። በውጭ ያሉ ወንድሞቻችን ባላቸው አቅም እየጮሁኑ ምሁራን እየጮሁኑ የእናንተ ስራ ደግሞ በግንባር ሆኖ ጥሩን እየመሩ ድል ማምጣት ነው። በአንድ ቀን ውጊያ ያገኘነው እንድላይታችኋል። ነገም ይቀጥላል። በጣም ትላልቅ ድሎች አሉ። ጠላት ከኛ ጋር ሊፎካከር የሚያስችል ቁመና የለውም። እናሸንፋለን። ነጻ የበለጸገች ኢትዮጵያን ለልጆቻችን እናሸጋግራለን። ይሄን ለማድረግ ነው እዚህ ያለነው። ውጤቱም በጣም ጥሩ ነው። በርቱ። ይገዋኒ አስቱዲ ባይን ነገመቺሳ ኦማን ሮና ኬኛ ገመውንዳን ኮፒን ጎዴ ጎቱማንሳ ሀምሌንሳ ባዮል ካዳ ዲኒ አመብየ ኬኛ አመኬኛ ወቹ አንድንዴኝ ሰልፓት ኑላፍሴ ዋኒ ቀብሶ በኤራ አርሳ በኤራ እትከፈለ ያርገነከን ሰልመት ባንፍራቹ እንደው ትፈካቲ አመኬኛ ሲምቤኩ ቆፒ ቢኬኛ ሲምቤኩ ቱፊፍ ቆረና ላፋቴ ባንከንከ ያሊ ጎዴጅራ ገሩፉን ግኔቴኝ ኢሶወገና ቱሬ ሀለጅጅሩ አንበርባኒፍ ገሮ ማውራናት ኡፍኔጅራ አኩማ ገርተኒ ተቢ ነሩበጅሩ ኩኒ አመከለስታት ዲናን ቃሜ ቱሬ ወራነጭ ማከለስ ጎኔ ቀበኔጅራ ሀረሲ ጭፍራን ቀበና ቡርቃኝ ቀበና ዲኒ ኢቱፈቴ ገረብየ ኬኝት ገሌኩን amma awwalame ut dubatwan jemukam nuti arsatou kabaja abbotin kenya arsata ani biye kan kabachisen to yinjur amma mo dini biyo fala akum wansal bat moote wamber bari go tfakkatir fe kan qanesini ijollin ken sodamale qanimale biye tijaratan un murra egam wantef akata kanan omawra nagar tan kanaw jin onde halij rubay no gamachisa galgal kan sitifufna bakka kulfi kulfi taani addaban hinqaban gama kanan adda kanan fedini addadina wutumman gutotin fashala yachul mun ke yin rubajira ubargara jira to kuma biye kana e game jira fedin kenya to kuma biye kana e guda fedin kenya bilisuma biye kana e guda fedin kenya yad dina cabsu balle sura kana hunda muingona kana hunda ingona arsan ka falmajus kana fidura fi anis gutumman addatti gale mishigi gale kana no jichajiru kana milke su dafin no milkofin milkaji ras botin ke kana rochatran senatu dokate abotin kenya mishigi gale ni duani biye kana bisomsani sirnaf biye tursani jur ammas mit gucha kan juru የቻፍ ምቲ ዋን በከሃል ምጀተት ምቲ ከነከሰጭ ይስኒ ምሽጊ ከሰጭ ይስኒ ብሊሱማ መተከኛ ብሊሱማ ኢትዮጵያ ከበቺሱፍ ዋን ከፈለም እንደ ከፈሉ ቆጣተው ከነገር ሱዳፊ ተለውንጋ በርሙ ሰዋኒ አርገቱ እንጅራተ ለያዳ በርሙ ሰጫላ ከኝ በርባዷን ቢየ ብሊሱማ ቢየ ቦንቱታት ይጆለይ ከወደ ወርሱ እንካኒ ጋጀረት ከንጀለ ጀረት ከራፉታ ሀገም ራብረተኒ ሀገም ከነራሙ ሙጠነፈተኒ ገረፉንድራት ፉከንጀዱ ይጆለይ ከኛ አብዲስ ወጂን ከኔ ገሩ አካቦዲ ከኛ ቀብሶፍኒ አርሳታኒ ቢየ ከንቼሱ